እኮ ለመንግስት አሳውቅልኝና ልጆችን አደራ በሱ ጉዳይ ልጆች ራብ እንዳይሞቱ ከረስታከለድ በሮ ሰኝቻል ሁኔን ካፈረ ስለድል ታሪክ ስታወሱ ቤተሰቦቼን እንዳትረሱ ከረስታከለድ በሮ ሰኝቻል ሁኔን ካፈረ ለድል ታሪክ ስታወሱ ቤተሰቦቼን እንዳትረሱ እንዳይራቁብኝ አስታውሱልኝ እንዳይራቁት አልብሱልኝ እንዳይቸገሩ ግልጆቼ La garesa taquel le de pero Sile del tarike setawasu betesabuchengen datesu ndeli jochachu yenem lichoch ndimarar kulinsa isale adran mitadu bekmina ndai nalobenya tokina ከረስታከለድ በሮ ሰኝቻል ሁኔን ካፈረ ስለድል ታሪክ ስታወሱ ቤተሰቦቼን እንዳትረሱ እንግዲህ እዚህ ስላገኘናችሁ እናንተን ደስ ብሎናል እንኳን ደህና መጣችሁ ከመካከላችን ያጣናቸው ወንድሞቻችንን መስዋዕት የሆኑትን እግዚአብሔር ነፍሳቸውን ይማርልን ማለት ፈልጋለሁ እኛ እንግዲህ ከተረፈ ነገር ላይ አብሮነታችን ማሳየት ይፈልጋል ካለችን ነገር ላይ እስኪ አብረን ብንካፈል ብለን ነው በውጭ ሀገር የምንኖር የደንበጫን ያካባቢ ልጆችን እናንተ ካስተባበራችሁን አይዟችሁ ይሄ በዚህ ርዱን በዚህ ነው እንተጋገዛላችሁ ሁልጊዜም ቢሆን አብረን ለመሳተፍ እኛ ፍቃደኞች ነን ደስተኞችም ነን ስለተገናኘን ደስ ብሎኛል መከበር መደነቅ ወይም መሸለም ያለበት የሞተ ወይም የቆሰለ ብቻ አይደለም በህይወት ስለተመለሳችሁ በጣም ደስተኛ ነን ለሁሉችም ማለት ህዝቡን ነፃ ለማውጣት የዘመተ ሁሉ የታሪኩ አካል ነው መከበር መደነቅ መሸለም አለበት ገንዘብ ማዋጣት በጣም ቀላሉ ነገር ነው ህይወቱን የሰዋ ሰው አለ ላደረጋችሁት ሁሉ እጅግ በጣም እናመሰግናለን እንኳን ለመገናኘት አበቃን እንግዲህ መስዋዕት ለሆኑ ወንድሞቻችን እንደወጉ እንደልማዱ መቼም ነፍስ ይማርላለን እንጂ መስዋዕትነት በራሱ በእግዚአብሔር ዘንድም ዋጋ እንዳለው እናምናለን ለሀገር ለህዝብ ህይወታቸውን የሰጡናቸውና ገንዘብ የሰጠ የሚጸድቅ ከሆነ ህይወቱን የሰጠ ደግሞ የበለጠ ክብር አለው በእግዚአብሔር ዘንድ ይሁንም እንጂ እንደወጉ እንደባህሉ ነፍስ ይማር ማለት ይገባልና እነሱም እንግዲህ ነፍስ ይማር ለቤተሰቦቻቸው መጽናናትን ይስጥልን እንደው እንዳቅማችን እስቲ ካለችን ላይ እናድርግ በማለት ይህን ሐሳብ በተለይ በአሜሪካ የሚኖሩ የአካባቢው ተወላጆች ይህን ሐሳብ አመንጭተው ዛሬ ለዚህ እንድንበቃ አደረጉን
እዛ ላሉት ወንድሞቻችን እዚህም ለመጡት ወንድሞቻችን ማመስገን ፈልጋለሁ። እግዚአብሔር ይስጥልላለሁ። ሀገራችን ኢትዮጵያ ለረጅም ጊዜ የጦርነት ታሪክ አላት። ብዙ ጦርነቶች አካሄዳለች። በተለይ በእኛ እድሜ እንኳ በኃይለ ሥላሴ ዘመንና በደርግ ዘመን ለ30ና ለ40 ዓመታት ሀገራቸውን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያገለገሉ የቀድሞ ወታደሮች አንዳንዴ የኃይለ ሥላሴ ወታደር አንዳንዴ የደርግ ወታደር እየተባለ ውለታቸውን በልተን ቀርተናል። እንዲያውም በአንዳንድ ወቅት እሱ የደርግ ነው እሱ የኃይለ ሥላሴ ነው እየተባለ ከነ ቤተሰቡ በስራ ቦታም ይሁን በተለያየ ነገር በማህበረሰቡ እንዲገለል ጭምር የአስተዳደር መዋቅር ተዘርግቶ ብዙ በደል አይተናል። ከዚያ ጋር ሲነጻጸር አሁን እግንባር ሂደው መስዋዕት የከፈሉ ቆስለው የተመለሱ ባይቆስሉም እንኳን እዚያ ደርሰው የመጡ ወንድሞቻችን እንደው እንደዚህ በጥቂቱ ላደረጋችሁልን እግዚአብሔር ይስጥልን መባላችሁ በራሱ ትልቅ ነገር ነውና ይህ ትውልድም በጊዜውና በሰዓቱ ይህንን አውቆ ለሀገር ለወገን ለተሰዉ ለቆሰሉ ሂደው ለዘመቱ ወንድሞቹ ምስጋና ማቅረቡ በራሱ ትልቅ ለውጥ ትልቅ መሻሻል ነውና ይህን በማድረጋችን በዘመናችን እድለኞች ነን። እናንተም ላደረጋችሁልን እግዚአብሔር ይስጥልን ለማለት ፈልጋለሁ። እነዚህ ወታደሮች ነገ የብልጽግና ፓርቲ በሌላ ፓርቲ ቢተካ የብልጽግና ወታደሮች አይደሉም ወይም ያብይ አህመድ ወታደሮች አይደሉም። የሀገራችን ወታደሮች ናቸው። ዛሬ የሰጠናቸው ክብር ነገም መቀጠል አለበት። እስከ ቤተሰቦቻቸው እስከ ልጆቻቸው ማለት ነው። ይሄን እንግዲህ በተመለከተ እንግዲህ በመንግስት ኃላፊነት ላይ ያሉ ወንድሞች ይሄ ደግሞ ለእናንተም በዚህ አጋጣሚ አደራ የምለው የነዚህን ቤተሰቦች በተለያየ አጋጣሚ የሚያስፈጽሙት ጉዳይ ቢኖር እንኳን ከህግ አግባብ ውጪ አይደለም። ህጉ እንደሚፈቅድላችሁ መጠን ለእናንተም ህጉ እንደሚፈቅድላችሁ መጠን ግን ቅድሚያ ሰጣችሁ የማስተናገድ ልማድ ይኖር ጥሩ ነው። ዛሬ እነዚህ ሰዎች ተጠቅመን መጣል የለብንም። ምክንያቱም ካሁን በፊት ተጠቅመን የጣልናቸውን የደርግ ወታደር ያልናቸውን የኃይለ ሥላሴ ወታደር ያልናቸውን የትምክተኛ ወታደር ያልናቸውን ዛሬ መንግስት ጠርቶ ግዳጅ እንዲፈጽሙ አድርጓቸዋል። ዛሬ ብቻ አይደለም፣ በባድመ በሽራሮ ጊዜም የደርግ ወታደር ተብለው የተባረሩ የተገለሉ የተሰደቡ ተመልሰው መስዋዕትነት ከፍሏል። በመንግስት ኃላፊነት ላይ ያሉ ወንድሞች ይሄ ደግሞ ይህንን መስዋዕት የከፈለ ወታደርና ቤተሰቡን በሰላም በፍቅር በትትና እንድታገለግሉት ለእናንተ ማደራ ለማለት እወዳለሁ። እግዚአብሔር ይስጥልኝ። በውጭ ሀገር በተደረጉ የደንበጫ ዙሪያ እና የከተማው ተወላጆች ይህን የደም አይቆሰልና መሳውት የተደረገባቸው ቤተሰቦች ይህን ማስተዋሻ እንደ ትውስት አድርገን ድጋፍ እናደርግላቸው ተብሎ የታሰበውና እናንተም እዚህ ደግሞ ተገኝታችሁ እዚህ ደንበጫ ከተማ ላይ አስተባብራችሁ ሰርታችሁ ይህን ዛሬ በማምጣታችሁ በጣም ከምንም በላይ ደስታ ወሰን የለው። ይህን ብዬ ግን መተሳሰቡ ይጠቅማል። በቃ ካርሎ የጸዳ ከሙስና የጸዳ ከሌብነት የጸዳ አመራር ያስፈልጋል ያለውን ነገር ተቀብለን ወደ ተግባር መቀየር ያስፈልጋል ማለት ነው። ይህ ከሆነ ነገ አገራዊ ችግር በሚገጥመን እኛ በጋራ ሆነን ችግሮችን እየተወያየን ለክተን ይችን ሀገር ወደ ለውጥ ጉዞ እናስቀጥላታለን ማለት ነው። ውጭ ያሉ ሰዎች እዚህ ተወላጆችን በጣም እናመሰግናለን። ኮሚቴውንም አመራሩንም እዚህም ያለውን የጸጥታ መዋቅር በጣም እናመሰግናለን። ለተጎጂ ቤተሰቦች ግን ህይወታቸው ለተሰዋባቸው ግን እኛም ከጎናቸው ነን፣ እናስተባብራለን፣ እንደግፋለን። አመሰግናለሁ። በጀ ሸረንቆ ወጥቶ የነበረው ተለቆ እንደዚህ ተገናኝቶ አንድ ላይ ለውይይት ያበቃን አምላክ ክብር ምስጋና ጸጋ ይግባው። ሚካኤል እዚህ የሰበሰበ ከዚህ ልጅ እናንተም ደግሞ ቁስለኛል የቀረን አካላችንን ሰብስባችሁ እዚህ መገኘታችሁ በጣም በደስታ ይሰማኛል። አሁንም ቢባልም ለሚቀጥለው ሀገራችን በተፈለገና በተወረረ ጊዜ ይህ አካል አሁንም መልሶ ተቋቁሞ የችቁ ስል ከዳነ የማይገባ አካል አይኖርም፣ ይገባል። የሀገር ወዳድነቱ ቅድሚያ ማስገብቶታል፣ አሁንም ይገባል። መጠናከር የሚገባውን ነገር እንደዚሁ እያጠናከራችሁንና እያስጓዛችሁን ከሄዳችሁ የእናንተ ስነ ልቦናና የመስሪያ ቤቱ ወይም ህጉ የሚያዘው ነገር የተስተካከለ ተሆነ የማይገባበት ነገር አይኖርም። ብዙ ነገር የተጎዳ አካሉ አለ እና ይሄ እናንተ ቅድሚያ ጠርታችሁ ይህንን አድርጋችኋል። ነግ የህክምና ትዝብታችንንና ወረቀታችንን እያያዝ ወደ እናንተ ስንመጣ ባለ ነገር ላይ ሁሉ የምታወሉንና ጨርሶ የደከመን ነገር ወይም ቤተሰባቸው እንደዚህ ህፃን ዘው እዚህ የሚንጓልል ወይ
እየታዘባችሁ ተሄዳችሁ ነገም ማንገባበት ነገር የለም። ሀገራችን ትጎዳናለች፣ ትቆረቆረናለች። በቅድሚያ በዚህ ፕሮግራም ላይ የደንበጫ ተወላጆች በአሜሪካ የሚኖሩ ዲያስፖራዎች ለኛ ለዛሬ መሰባሰባችን ሚስጥር ሆነው እናንተ በግንባር ስትፋለሙ የቆያችሁ ስለኛ ወንድሞቻችንና መሳውት የሆኑ ቤተሰቦቻቸውን ለመደገፍና መሳውት የሆኑ ወንድሞቻችንንም ለማስተዋወስ በሰላም ውስጥ ሆነን ይሄንን እድል በማግኘታችን እንደዚህ ያሉ ቅን አሳቢዎችንም እና ወንድሞቻችንንም በማግኘታችን እንኳን ለዚህ አበቃን ለማለት ወዳለሁ። እንደሚታወቀው ኢትዮጵያ በጣም ጠላት የበዛባት ሀገር ነች። የውጭ የውስጥ አማራ ክልልና የአማራ ህዝብ ደግሞ የውስጥ ጠላትም የውጭ ጠላትም ልክ እንደ ኢትዮጵያ ከዛም ባለፈ ከኢትዮጵያ በላይ ጠላት የበዛበት ክልልና ህዝብ ነው። እኛ እንደ አማራ ህዝብና ክልል በጉያችን ፈልቆ አጥብታ ያሳደገችውን ሀገር ሲነክስ የነበረውን የትግራይ ወራሪ ኃይል እና ግብራበሮቹ በአማራ ክልል ላይ ያደረሱትን ግድያ፣ ዘረፋና ሰቆቃ ለማስቆም ሁሉም አንድ ሆኖ በጋራ የጋራ ጠላታችንን ለመደምሰስ ርብርብ አድርጓል። ስለሆነም የተከፈለው መሳወትነት ውዴ ህይወት ዋጋ ነው። ውዴ ህይወት ዋጋ ሲከፈል ግን ህዝባችንንና አገራችንን ከማሰብ ነው። ስለሆነም በተለያዩ ግንባሮች በአጠቃላይ ተሰልፈው ክብር ህይወታቸውን አሳልፈው ሰጠው እኛዚ እንዳንደፈር እኛዚ እንዳንሰደድ አድርገውናል። የደንበጫ ዙሪያ ወረዳና የደንበጫ ከተማ አጠቃላይ የዘመቱ የሰራዊት አባላት ጠላትን አቅም አሳንሰው አሳጥተው ጠላትን ባዶ አድርገው በክብር መሳውት የሆኑ ወንድሞቻችን ናቸው። ስለሆነም ለነዚህ ቤተሰቦች ባለቤት፣ ልጅ፣ እናት፣ አባት በጣም ታላቅ አክብሮት አለ። አገሬን አደራ ብለው ነው፣ ቤተሰቤን አደራ ብለው ነው የተሰው። ለማን ነው አደራ ያሉት? አደራ የሚነግሩት ሰው የላቸውም። እዚያ ለኛ ነው አደራ የሰጡን። ስለሆነም አደራ የምናወጣ መሆን ደግሞ አለብንኛ። የጀግንነት የመሳወትነት ታሪካቸውን ስናወሳ የቤተሰቦቻቸውን ሁኔታ መዘንጋት የለብንም። ስለሆነም ይሃደራ በእኛና በመላው ህዝባችን የወደቀ ስለሆነ ይሄንን አደራ ለመወጣት ጥረት እናደርግ፣ ሰዎች መሆን አለብን። በዚህ አጋጣሚ በዚህ መልካም ተግባር የተሳተፉ ወንድሞቻችን ጅጋ ድርጌ ታላቅ አክብሮት አለኝና ምስጋና ብሰጡልኝ ደስ ይለኛል። መሳውት የሆኑ ቤተሰቦችን በዘላቂነት የመደገፍ የማጠናከር የመጠየቅ ስራ ግን በየአመቱ የሚመጣ አመት በዓል ሲመጣ አብሮ የሚመጣ ይሆናልና ትምህርት ሲጀመር የትምህርት አጀማመርን መሰረት አድርጎ የሚመጣ ይሆናልና ይሄንን በሁሉም ማህበረሰባችን ሰፍቶ እንዲሰራ የምናደርግ ይሆናል ማለት ነው። በቀጣይ ሌሎችንም ውሳኔዎች እየወሰን ቤተሰቦቻቸው ለችግር የማይወድቁበትን ምቹ ሁኔታ እናመቻቻለን።